ሰላም ዲናችሁ ውድና የተከበራችሁ የቻናሌ ተከታታዮች ሁሉ ሰላም ሁሉ ፒስ ሁሉ መልካም ሁሉ ኦኬ ሁሉ ደህና እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ በኦንላይን እንዴት ብር ማግኘት ይቻላል የሚለውን እንዲሁ ቀጥታ ብሩን ወደ አካውንታችን እንዴት ማስገባት እንደሚቻል እንግዲህ በቻናል ላይ ጆከር የሚባል የዩቲዩብ ቻናል ጋብዣለሁ ማለት ነው። እንግዲህ እሱ ያሳያችኋል በኦንላይን ያገኘውን ብር ቀጥታ ወደ አካውንቱ ላይቭ ፕሩፍ እዚህ የምታዩት ማለት ነው። ቀጥታ ወደ አካውንቱ ብሩን ሲያስገባ የሚያሳይ ቪዲዮ ያሳያችኋል ማለት ነው። እንዴት ብሩን አገኘው እንዲሁም ደግሞ ወደ አካውንቱ እንዴት አስገባ የሚለው ሙሉ ፕሮሰሱን ከሱ ታዩታላችሁ ማለት ነው። ቪዲዮ ትንሽ ሊረዝም ይችላል፣ ግን ሙሉ ቪዲዮን ብትከታተሉ ለእናንተ ጥቅም ነው ማለት ነው። እንግዲሁም ደግሞ የሱን ዩቲዩብ ቻናል እየገባችሁ ፕሊዝ ሁላችሁም ሰፖርት አድርጉት ማለት ነው። ሰብስክራይብ ያደረጋችሁለት ለኔም ቻናል አዲስ ኮናችሁ ደግሞ ሰብስክራይብ ማድረጋችሁ እንዳረሱ ማለት ነው። የላይክ ምልክትም ጥልቅ ማድረጋችሁ እንዳረሱ፣ ኮሜንቱን ከቻላችሁ ኮሜንት ማድረጋችሁ እንዳረሱ ማለት ነው። እስቲ ጆከር የሚለውን እናያለን። ቃውን ቀጥታ ወደ ቪዲዮ። ሰላም ጤና ይስጥልኝ ወደ ዋትስአፕ ቲዩብ ዩቲዩብ ቻናል ቤተሰቦቼ እንደምን አላችሁልኝ? በጣም ደህና ነኝ። ዛሬ እዚህ ቻናል ላይ የተገኘው ቻናሌን ለማስተዋወቅ ነው። ቻናሌ ስም ጆከር ኦንላይን ወርክ ይባላል ማለት ነው። እንዲሁም ሀሪፍ የኦንላይን ስራ ይዤላችሁ መጥቻለሁ። ለእናንተ በጣም ይጠቅማችኋል ብዬ ያሰብኩት እንዲሁም ለኢትዮጵያውያን በጣም የሚጠቅም የኦንላይን ስራ ነው። የሚከፍለው በክሪፕቶ ከረንሲ ነው። ብሩን እያወጣሁም ስለሆነ የማሳያችሁ ከነ ማረጋገጫው። ፕሊስ ሁሉንም ሙሉ ቪዲዮ መከታተላችሁ እንዳትዘነጉ። እንዲሁም ይሄኛውን ቻናል አሁን ያላችሁበትን የዋትስአፕ ቲዩብ ቻናል ሰብስክራይብ ማድረጋችሁ እንዳዘነጉ። እንዲሁም ለዋትስአፕ ቲዩብ ቻናል ባለቤት በጣም ከልብ አመሰግናለሁ ይሄንን ቪዲዮ ሰርች እንድለቅ ስለተባበረኝ ማለት ነው። የቻናሉ ሊንክ ከዲስክሪፕሽን ላይ ታገኙታላችሁ። ከዛ በኋላ ይሄኛው ሊንክ ደግሞ ከዲስክሪፕሽን ላይ እንደዛው አስቀምጥላችኋለሁ ማለት ነው። አፕሊኬሽኑን ለማውረድ የሚጠቅመን ሊንክ ነው ማለት ነው። ፕሌይ ስቶርም ላይ አፕሊኬሽኑን ታገኙታላችሁ። ፕሌይ ስቶር ላይ ሰርች ማድረግ ምናምን እንትን ካላችሁ ደግሞ እዚህ ጋር ይሄንን ሊንክ ቀጥታ ስትነኩት ወደ ክሮማችሁ ነው ማለት ነው የሚወስዳችሁ። ልክ ክሮማችሁ ጋር ከወሰዳችሁ በኋላ አሁን ያከበብኩባትን ዳውንሎድ ፖፕ ስቴላር የምትለዋን ነው ማለት ነው የምትነኩት። በቀይ ያለችውን ልክ እሷን ስትነኩ ቀጥታ ወደ አፕሊኬሽኑ ያመጣችኋል ማለት ነው። እንደምትመለከቱት አፕሊኬሽኑ ይሄ ነው። በጣም የሚከፍል ነው። በኤክስኤልኤም በሚባል የክሪፕቶ ከረንሲ አይነት ነው። ክሪፕቶ ከረንሲዎች እየጨመሩ ስለሆነ እነ ቢትኮይንም አሉ። እኔ ቻናል ላይ በጣም ብዙ ስለ ቢትኮይን ምናምን አሳይቻለሁ። እዚህም ደግሞ ብሩን እያወጣው ስለሆነ የማሳያችሁ። ፕሊስ ሙሉ ቪዲዮውን ተከታተሉ። ሻን ወደ አፕሊኬሽኑ። እሺ ጓደኞች አሁን እንደምትመለከቱት ነው። እዚህ ጋር ዳውንሎድ አድርጌ ኢንስታል ካደረኩ በኋላ ልክ እንደዚህ ይመጣልኛል ማለት ነው። ይሄ ነው ፖፕ ስቴላር የሚባለው አፕሊኬሽን። ቀጥታ አሁን አፕሊኬሽኑን ከፍተዋለን። ያው እንደነገርኳችሁ ጌም እየተጫወትን ነው። አፕሊኬሽኑን እንትን የምንለው ከዚህ በፊት እንደዚህ አይነት ሌላ ጌም ነበርና ሳውንዱን ላጥፋው። ልክ እንደዛ አይነቱ ነው፣ ግን ይሄ ያው በኦንላይን ነው የሚሰራው እንደነገርኳችሁ። ከዛ እዚህ ጋር ዋሌት የምትለዋ ነው መጀመሪያ መግባት ያለብን። ያው ዋሌታችን ምናምን ብር የምንቀበልበት መንገድ ለማስገባት ማለት ነው። ቀጥታ ዋሌት የምትለዋን ከነካም በኋላ ልክ እንደነዚህ አይነት አድሶች ይመጡላችኋል። ከላይ እዚች ጋር ያከበብኩባትን ኤክስ የምትለዋን ነው የምትነኩት ማለት ነው። እናንተ ላይ እዚች ላይ እንደምትመለከቱት አሁን ያከበብኩባት ማለት ነው። ከዛ ኤክስ የምትለዋን ከነካችሁ በኋላ ሳይኒን የምትለዋን በጉግል አንደኛ ሳይኒን ማድረግ የምትችሉ ወይ በጉግል ነው ወይ በፌስቡክ ነው ወይ በፎን ነምበራችሁ ነው። ግን እኔም መክራችሁ በሳይኒን ዊዝ ጉግል የሚለውን አድርጋችሁ በዚህ ሚላችሁ ሳይኒን ብታደርጉ ነው። ልክ አሁን ሳይኒን ዊዝ ጉግል የሚለውን ከነካሁት በኋላ ቀጥታ ልክ እንደዚህ ነው ኢሜሎችን ዘርዝርልኛል ማለት ነው፣ ስልኬ ላይ ያሉትን ኢሜሎች። እሺ ጓደኞቼ ልክ ኢሜላችሁን ከዘረዘረላችሁ በኋላ ሳይኒን ማድረግ የምትፈልጉበትን ኢሜል ትመርጡለታላችሁ ማለት ነው። አንድ ኢሜል ካላችሁ አንድ ኢሜሉን ያንኑ ትመርጡለታላችሁ። ብዙ ኢሜሎች ካሏችሁ ግን ደስ የምትፈልጉትን ኢሜል ትመርጣላችሁ ሳይኒን እንዲያደርግላችሁ፣ ወይም አካውንቱን ለመክፈት የምትፈልጉበትን የኦንላይን ወርክ የምትሰሩበትን ኢሜል ትመርጡለታላችሁ ማለት ነው። ከዛ ልክ እንደምትመለከቱ ጓደኞቼ ልክ ሳይኒን አድርጎ ከጨረሰ በኋላ ማለት ያው ሳይኒን የምለው ያው ከዚህ በፊት አካውንት አለ እንዴ እንዳትሉኝ፣ ምንም አካውንት የለኝም። ያው ኮንቲኒው በሚለው በተካው ጥሩ ነው ሳይኒን የሚለው ማለት ነው። ልክ አሁን እንደዚህ ተመጣልን በኋላ ቀጥታ እዚህ ጋር አሁን እንትን በአራት ማዕዘን ያከበብኩባት ኢንተር ኮይንቤዝ ኢሜል ነው የሚለን። ኮይንቤዝ ኢሜላችን ነው የምንከፍለው የምናስገባለት። ኮይንቤዝ ኢሜል ኮይንቤዝ አካውንት ስንከፍት ኢሜልና ፓስዋርድ ግድ ነው እንደምታውቁት። ኮይንቤዝ አካውንት ላላችሁ ሰዎች፣ ለሌላችሁ ሰዎች ቪዲዮ ሰርች ይላችኋለሁ። የተለያዩ ቪዲዮዎችም አሉ ከኔ ውጭ ማለት ነው። እነዛም መመልከት ትችላላችሁ። ልክ ኢሜሉን እዛ ጋር ስከፍቱ የነበረውን ኢሜል ነው እዚህ ጋር አሁን የምታስገ
የምታስገቡለት እዚህ ጋር ማለት ነው። እና ደግሞ የሚከፍላችሁ XLM በሚባል የክሪፕቶ ከረንሲ አይነት ነው። ስለዚህ ብሩን እያወጣው ስለሆነ ማሳያችሁ ሙሉ ቪዲዮ መከታተላችሁ እንዳትዘነጉ ማለት ነው። እና ምን ልላችሁ ፈልጌ ነው ጓደኞቼ የኮይንቤዝ የሚከፍለው በኮይንቤዝ ብቻ ነው። ስለዚህ የኮይንቤዝ ኢሜይላችሁን ታስገቡለታላችሁ ማለት ነው። ለኪን ያሁን ኢሜይልን ካስገባሁለት በኋላ ይውዝች ጋር ሴቭ አካውንት ኢንፎ የምትለዋን ነው መነካለት። ቀጥታ ሁኔ ሴቭ አካውንት ኢንፎ የሚለው ነካሁት። እሺ ጓደኞቼ አሁን እንደምትመለከቱት አካውንት ኢንፎ ሰክሰስፉሊ ብሎኛል። ከላይ ደግሞ ለማረጋገጥ ወደ ኮይንቤዝ ያው ምንም ሳንቲም የለውም 0.00000 ከፊቱ 30 ያለበት አንድ XLM ልኮልኛል ማለት ነው። ያው ብዙም ብር ምንም ብር የለውም ውስጡ ማለትም በጣም የወረደ ነው 0.000 ምናምን ዶላር ነው። ግን ቢሆንም አካውንት እናንተ መሆን ለማረጋገጥ ነው። ስለዚህ አሁን ከኮይንቤዝ ኢሜይልም ደርሶኛል እዚህ ጋር እንደምትመለከቱት። እሺ አሁን ቀጥታ ወደ ኋላ መለሳለሁኝ ማለት ነው ጌሙን ለመጫወት። አሁን አካውንታችን አስተካከላ። ስለዚህ እዚች ጋር አሁን ያከበብኩባትን ኒው ጌም የምትሏ ነው የምንነካው። ከዚህ በፊት እንደዚህ አይነት ጌም ተጫውታችሁ ሊሆን ይችላል። በጣም ብዙ አሉ እንደነዚህ አይነት ጌሞች ማለት ነው። ግን በመሃል ያው አዲስ ማየት ግድ ይላችኋል ማለት ማስታወቂያዎች ማለት ነው። ስለዚህ እነዛን ማስታወቂያዎች ማየት ግድ ይላችኋል። እኔ ያው ማስታወቂያዎቹን አይችልም ማለት እሺ ጓደኞች ማስታወቂያው ልክ ሲጨርሱ እንደዚህ አይነት አሁን ያከበብኩበት ኤክስ ይመጣላችሁ ነው የምትነኩት ማለት ነው። ልክ አሁን እኔ ኤክስ የምትለዋን ነካታለሁ ማለት ነው። ልክ አሁን ኤክስ የምትለዋን ከነካው በኋላ እንደዚህ ነው የሚያመጣልኝ ማለት ነው ጌሙን። ከዛ ምንድነው የምታደርጉት አሁን እዚህ ጌም ላይ አሁን ለምሳሌ እዚህ ጋር ሁለት ቀዮች አሉ። ከሁለትና ከሁለት በላይ አንድ አይነት ጎን ለጎን ያሉ እንትኖች ሲኖሩ እነሱን ደብል ክሊክ ማለት ሁለት ጊዜ ነው ክሊክ የምታደርጉ። ስታደርጉ የተለያዩ ስትሮፕ የሚባል አለ እዚህ ጋር እንደምትመለከቱ ስትሮፕ ነው የሚሰጣችሁ። ከዚያን ስትሮፕ ወደ XLM ቀይራችሁ ወደ አካውንታችሁ ትልኩታላችሁ። በጣም ቀላል የሆነ መንገድ ነው። አሁን ወደ አካውንቴ ብሩን እያስላኩ ስለማሳያችሁ ሙሉ ቪዲዮውን ተከታተሉኝ ማለት ነው። እሺ አሁን ደብል ክሊክ አሁን እንደምትመለከቱት ሁለት ጊዜ መንካት ማለት ነው። ያው ደብል ክሊክ አሁንም እንደዚህ ሁሉን በቃ አንድ አይነት እንምላቸውን በሙሉ ሁለትና ከዛ በላይ ያሉ አንድ አይነት እንትኖችን ዳብል ክሊክ ያደረኩኝ እንትን ማፈንዳት ማለት ነው በቃ ባጭሩ። እሺ አሁን ያው እንደምትመለከቱት በጣም ቀላል የሆነ ጌም ነው። እናንተ እንኳን ባትጫወቱት ቤተሰቦች ህፃን ምናምን ካሉ ለነሱ ሰጣችኋቸው እነሱ እየተጫወቱላችሁ እናንተ ስራ ቦታ ምናምን ትሄዱ ከሆነ ማለት ነው በቃ እነሱ ተጫውተውላችሁ በቃ በትንሹ በጣም ብዙ ብር ማግኘት ትችላላችሁ ማለት ነው በቀላሉ መንገድ። ስለዚህ በጣም የሚገርም አፕሊኬሽን ነው ተጠቀሙት። የአፕሊኬሽኑን ዳውንሎድ ሊንክ ከስር ዲስክሪፕሽን ላይ ይቀመጥላችኋል ማለት ነው። አለበለዚያም ኮይንቤዝ ጋር እንትን ይሄ ፕሌይ ስቶር ጋር ይቅርታ ታገኙታላችሁ ማለት ነው። ኔክስት ሌቭል አር ዩ ሬዲ ይላል። ጎ የሚለውን ከነካችሁ ወደ ኔክስት ሌቭል ይወስዳችኋል። ኦኬ የሚለውን ከነካችሁ ደግሞ እዚሁ ነው የምትቀሩት ማለት ነው። ስለዚህ ነው ጎ የሚለውን ስነካ እንደዚህ እንደምታዩት ማስታወቂያ መጣልኝ። ኤክስ የምትለዋን ነክቼ ወደ ስቴጅ 2 ገባሁኝ ማለት ነው። ያው ትንሽ ልጫዋትና ያው ብሩንም አንድ ላይ እናወጣዋለን። ብሩን ስናወጣ ያለው መንገድ ምናምን ሁሉን ነገር እዙ አሳያችኋለሁ። የኮይንቤዝ አካውንት አከፋፈል ከፈለጋችሁ ምን ቻናል ላይ አለ። ቅድም እንዳያችሁት የኔ ቻናል ጆከር ኦንላይን ወርክ ይባላል። ሊንኩን ከስር ዲስክሪፕሽን ላይ ታገኙታላችሁ። ሰርች ብታደርጉ ዩቲዩብ ላይ ጆከር ኦንላይን ወርክ ብላችሁ የኔ ቻናል ነው መጀመሪያ ላይ ይመጣላችሁ ማለት ነው። እሺ አሁን ትንሽ ተጫውቼ ልምጣ ለአንድ ለ3 ደቂቃ አካባቢ ኞቼ አሁን እንደ ወደዚህ ወደ ዋሌት ገብቼ ደግሞ አሁን የሰበሰብኩትን ስትሮፕ ለማየት ነው ማለት ነው። ቀጥታ አሁን እዚህ ጋር ወደታችሁ ርጂ እንደምትመለከቱት ስትሮፕ ከሚለው በታች 41780 ስትሮፕ ሰብስቤያለሁ ማለት ነው በ3 ደቂቃ ውስጥ ብቻ። በጣም ብዙ ነው የሚከፍለን ማለት ነው። እና ይሄ አፕሊኬሽን ያው ግን ስትሮፕ ማለት 41780 XLM ማለት አይደለም። እሱን ያው ራሱ ሪዲም አድርጎ ሲልክላችሁ የምትመለከቱት ይሆናል ማለት ነው። ማክሲመም እዚህ ላይ መሰብሰብ የምትችሉት 30 ሚሊዮን ነው ማለት ነው ጓደኞቼ። ማለትም 3 ሚሊዮን መሰለኝ እና ልክ እንደዚህ ያን ያክል ብቻ ነው መሰብሰብ የምትችሉት። ከዛ በኋላ ብቻ ሳይሆን ያው 30 ይሄኛው 3 ሚሊዮን ካወጣችሁ በኋላ እንደ አዲስ መሰብሰብ ትችላላችሁ እንጂ 4 ሚሊዮን ወይ ምናምን አንድ ጊዜ መሰብሰባችሁ ግን 3 ሚሊዮኑን ከሰበሰባችሁ በኋላ ካወጣችሁ በኋላ ደግሞ እንደ አዲስ 3 ሚሊዮን እየሰበሰባችሁ ማውጣት
ማውጣት ትችላላችሁ ማለት ነው። ለምን ይሄ ቪዲዮ ማሳየት ያስፈለገብኝ ምክንያት ደግሞ እንደምታውቁት ክሪፕቶከረንሲ በየጊዜው እየጨመረ ነው። ስለዚህ ያው ክሪፕቶከረንሲ ላይ ሁላችሁም መስራት አለባችሁ ከፔፓል ከፒዮነር ከሁሉም በላይ እነ ቢትኮይን ቻናሌ ላይ የተለያዩ በቢትኮይን የሚከፍሉ ኦንላይን ስራዎችን ብሩን እያወጣው ከፔመንት ፕሩፍ ጋር ሳይቻለሁ ብዙዎቹ። ስለዚህ ቻናሌን ሰብስክራይብ ማድረጋችሁ እንዳትዘነጉ አሁን ሂዳችሁ እና ልክ እንደነ ቢትኮይን ኢቴሪየም ላይትኮይን ምናምን እንደነዚህ አይነቶቹን የክሪፕቶከረንሲ አይነቶች ላይ መጠናከር አለባችሁ ማለት ነው። እሺ አሁን ቀጥታ አሁን እዚች ጋር ብሩን ወደ አካውንታችን ለማስላክ ክሌም የምትለዋን ነው የምንነካው ማለት ነው። ልክ አሁን ክሌም የምትለዋን ስነካት ክሌም ዩር 41780 ስቱሩፕ ቱ ፕሪቪው ፒፕል ስፓሚንግ ዩ ካን ኦንሊ ክሌም ዋንስ ኤቭሪ 3 ዴይስ ይላል። ይሄ ማለት ምን ማለት ነው? ስፓሞችን ወይንም አጭበርባሪዎችን እንትን ለማለት ለመቆጣጠር ሲባል አንዴ ቪውዝ ድሮ ካደረጋችሁ በኋላ ወይንም አንዴ ብሩን ካወጣችሁ በኋላ ከ3 ቀን በኋላ ነው ማለት ነው ብሩን ማውጣት የምትችሉት። ማለትም ዛሬ ሰኞ ካወጣችሁ ማክሰኞ፣ ሮብ፣ ሐሙስ ነው ማለት ነው ማውጣት የምትችሉት። ስለዚህ በየ3 ቀኑ ነው ማውጣት የምትችሉት ነው የሚለን። ስለዚህ በዚህ ስለምንስማማ የስ ኦፍ ኮርስ የምትሏን እዚች ጋር አሁን ያከበብኩባትን ተነኳታላችሁ። ከዛ በኋላ ፕሊስ ዌት ይለናል። ትንሽ እንጠብቀዋለን። ከዛ አሁን እንደምትመለከቱት ሪካፕቻ ወይንም ካፕቻ ሶልቭ ይሄ አይ አም ኖት ኤ ሮቦት የምትለው ሮቦት አለመሆናችሁን ለማሳየት ያመጣላችኋል ማለት ነው። ያው ኦንላይን ወርከርስ ሆናችሁ ስለ ካፕቻ ማታውቁ የምትኖሩ አይመስለኝም። ቢያንስ እንኳን ብዙዎቻችሁ ስለ ካፕቻ ታውቃላችሁ። ስለዚህ አሁን ካፕቻውን ሶልቭ ታደርጋላችሁ ማለት ነው። ኢንተርኔት ስላስቸገረ ታይም አውት ብሎኝ ነው እንደ አዲስ እንትን እለዋለሁ ማለት ነው። ከዛ ካፕቻውን ሶልቭ አድርጌ እኔ ልመለስ። እሺ አሁን ካፕቻው ከመጣላችሁ በኋላ አሁን ባይስክል ነው ያለኝ አይደለ? ስለዚህ ባይስክሎቹን ብቻ እንደዚህ ሰሌክት አድርጌ ኔክስት እለዋለሁ ማለት ነው። ከዛ በኋላ ክሮስ ዋልድ ነው ያለኝ እነዚህ ናቸው እነዚህ። ስለዚህ ቬሪፋይ የሚለውን ነካለው ሰሌክት ካደረኩ በኋላ እነሱን። ከዛ ፕሊስ ዌት ይለኛል መልሶ ወደዚህኛው ይመልሰኛል ማለት ነው። ያው ሌሎቹ ብዙውን ጊዜ ከአንድ ቀን በኋላ ከ24 ሰዓት በኋላ ምናምን ይላሉ። ግን አሁን ይሄ እንደምትመለከቱት ክሌም ሰክሰስፉሊ ብሏል ማለት ነው። እንደምትመለከቱት ክሌም ሰክሰስፉሊ ከላይም ደግሞ ፖፕ አፕ ሜሴጅ ወይንም ከኮይንቤዝ እንደምትመለከቱት እዚህ ጋር 0.00417 ኤክስኤልኤም ተልኮልሃል የሚል ሜሴጅ ደርሶኛል ማለት ነው። ኮይንቤዝ ላይ ገብቼ ደግሞ ላሳያችሁ። ከዛ በኋላ አሁን እናንተ የሚላክላችሁ ልክ ኮይንቤዝ ላይ ሲገቡ ልክ እንደነዚህ መጀመሪያ ሆም ፔጅ ውስጥ ነው የሚያመጣችሁ ማለት ነው። ከዛ እዚህ ጋር አሁን ከስር ያለችው አሁን ያከበኩባትን ፐርፎርማንስ የምትለዋን ነው የምትነኩት ማለት ነው። ልክ ፐርፎርማንስ የምትለዋን ከነካችሁ በኋላ ስቴላር ሉሚኔትስ የሚለውን ነው የምትነኩት ማለት ነው። ስቴላር ሉሚኔትስ በሚባል የእንትና አይነት ነው። አንድ ኤክስኤልኤም 0.63 ሳንቲም ነው ማለት ነው። ስለዚህ 30 ሚሊ ማለት ቢያንስ እንኳን ወደ 3 ኤክስኤልኤም ነው ማለት ነው። ያንን ቢያንስ በ3 ሰዓት ውስጥ ወደ 3 ኤክስኤልኤም ማለትም $1 ወደ 1.8 ዶላር አካባቢ መስራት ትችላላችሁ ማለት ነው በአንድ ጊዜ። ስለዚህ አሁን እንደምትመለከቱት ያው እኔ እንኳን ብዙም ያን ያክል ብር አልተቀበልኩ ማለት በ3 ደቂቃ ውስጥ እንዴት ነው ብር በጣም ብዙ ብር አልሰራሁም። በጣም የወረደ ሳንቲም ይሰራሁት ግን ቢሆንም ለእናንተ ለማሳየት ያክል ቶሎ ስላወጣሁት ነው እንጂ ቢያንስ እንኳን እንደው ቁጭ ብዬ ለ10 ደቂቃ ብጫወት ይሄን ጌም ሀሪፍ ቢያንስ እንኳን $0.01 $0.03 ዶላር አካባቢ ወይንም በኢትዮጵያ ወደ 2 ብር አካባቢ በ10 ደቂቃ ውስጥ አገኝበት ነበር ማለት ነው ጓደኞቼ። ስለዚህ ጓደኞቼ ይሄ አፕሊኬሽን እንደተመቻችሁ ተስፋ አደርጋለሁ። ቪዲዮም እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ አሁን ያላችሁበትን ባሳፕ ቲዩብን ማለት ነው ይሄንን ቪዲዮ እንድሰራ እንዲሁም ቻናሌን እናንተ ጋር መጥቼ እንዳስተዋውቅ የፈቀደልኝን የባሳፕ ቲዩብን ባለቤት በጣም አመሰግናለሁ። የሱን ቻናል ሰብስክራይብ ማድረጋችሁ እንዳትረሱ። ይሄን ቪዲዮ ላይክ አድርጉ። ኮሜንት ላይ ያልገባችሁ ነገር ጠይቁ፣ እሱም መልስላችኋለን ማለት ነው። የኔንም ቻናል ከስር ዲስክሪፕሽን ላይ ሊንኩን ታገኙታላችሁ።